ሰላም እንዴት ናችሁ? ይሄ ቪዲዮ ለእናንተ ከመጣ በጣም እድለኛ ሰዎች ስለሆናችሁ ነው። በጣም ቆንጆ ነገር አለ። ስራ ነው። ፓርት ታይምም ፉል ታይምም መስራት ትችላላችሁ። ኢንቦክስ ላይ ስምና ቁጥር አስቀምጡልኝ ወይ ደግሞ ኮሜንት ላይ አስቀምጡልኝ። በተቻላችሁ አቅም በጣም ቆንጆ ስራ ስለሆነ ሼር አድርጉት። በጣም አሪፍ ስራ ነው። አብረን ትልቅ ደረጃ ደርሰናል እናድጋለን። የትምህርት ደረጃ ምናምን አይጠይቅም። ሶ ኢንቦክስ ላይ እናወራለን።